ሰላም ጤና ይስጥልን የተወደዳችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን እንደምሰነበታችሁ ዛሬ የካቲት 8 2013 ዓመተ ምህረት ነጻ አንደበት በተሰኘው ፕሮግራማችን ከባልደረባይ በላይ ማናየ ጋር አንድ ጉዳይ ላይ ሰፊ ውይይት እናደርጋለን። ጉዳዩ የብልጽግና ፓርቲ የምርጫ ዘርፍ ኃላፊ አቶ ዛዲግ አብርሃ ባለፈው አላይ እንደተባለው ያማረኛው መገናኛው ታር የሰጡት አንድ አውዛጋቢ ንግግር አለ። ንግግሩ ምንድነው? በ6ኛው ሀገር አቀፍ ምርጫ አሁንም ብልጽግና ፓርቲ ሊገዳደረው የሚችል ፓርቲ የለም ሲሉ በድፍረት ተናግረዋል። ይሄ ጉዳይ እንድምታው ምንድነው? ንግግሩ በስተጀርባስ ምን ታስቦ ይሆን የሚሉትን እና ዝርዝር ጉዳዮችን እንነጋገርባቸዋለን። በላይ ለውይይታችን ዝግጁ ስለሆን ካመሰግናለሁ። ያው በመግቢያ እንዳልኩት እንግዲህ የብልጽግና የምርጫ ጉዳዮች ተወካዩ አቶ ዛዲግ አብርሃ አላይ እንደተባለው የመገናኛ አውታር በ6ኛው ዙር አገር አቀፍ ምርጫ ሊገዳደር የሚችል ፓርቲ የለም ብለዋል። ይሄ ንግግር አንድምታው ምንድነው? መልካም በለጠ እንዳልከው አላይ ለተሰኘው ሚዲያ አቶ ዛዲግ አብርሃ የብልጽግና ፓርቲ የምርጫ ዘርፍ ኃላፊ የተናገሩትን ተመልክተናል። በዋናነት አጽንኦት የሰጡት የብልጽግና ፓርቲ ዝግጅት እያደረገ ስለመሆኑ እናሸንፋለን የሚል ተስፋ እንዳላቸው ቢሸነፉ ደግሞ በጸጋ እንደሚቀበሉ ከገለጹ በኋላ በማሳረጊያ መልእክታቸው ግን አሁን ብልጽግናን የሚገዳደር ጠንካራ ተቋሚ ፓርቲ አለ ብለን አናምንም ብለው ነው የተናገሩት። ቃል በቃል ነው የተከሰሱት። ብልጽግና ሊገዳደር የሚችል ጠንካራ ተቋሚ ፓርቲ አለ ብለን አናምንም የሚል ነው ንግግራቸውን ሲቋጩ የተከሰሱት። ይሄ እንግዲህ አንድምተው ምንድነው የሚለው የውይይታችን ዋናና ማጠንጠኛ ነው። በነገራችን ላይ ብልጽግና ያው የሃዲ ወራሽ ነው። ይሄ የሃዲ ወራሽ ሆኖ ብልጽግና ቀደም ሲል ኢሃዲግ ሲናገር የነበረውን በቀጥታ እንደወረሰ ነው እኔ የታዘብኩት። ምርጫ 97 እንደምናስተውሰው የኢሃዲግ ሊቀመንበር የነበሩት አቶ መለስ ዜናዊ እንዳልመታደል ሆኖ ይሄም ቃል በቃል ነው እንዳልመታደል ሆኖ ጠንካራ አማራጭ ሐሳብ ይዞ የቀረበ ጠንካራ ተቋሚ ፓርቲ የለንም ብለው ነበር። አዎ በ1996 ዓመተ ምህረት ለ97 የምርጫ ዝግጅት ወቅት በዚህ ወቅት ይህንን ሲናገሩ ኢህአዲግ አልታደለም እያሉ ነው የነበረው። አልታደለም የሚፎካከረው ድርጅት ስላላገኘ አለመታደል ነው ይሄ ነበር ያሉት። ነገር ግን በወራት ጊዜ ውስጥ በተለይ ቅንጅትና ህብረት ጠንካራ ተወዳዳሪ ወይም ተፎካካሪ ሆኖ መቅረብ ብቻ ሳይሆን በኋላ ኢህአዲግ ብዙዎቹን የቅንጅት የምርጫ ማኒፌስቶ ፖሊሲዎችን ቀድቶ ለመተግበር ሲፍጨረጨር የነበሩ ብዙ ሀሳቦችን ሁሉ ይዞ መጥቶ በህዝብ ዘንድ ጠንካራ ተቋሚ ሆኖ መምጣቱ እናስታውሳለን። በዛውም የሀገሪቱን ዋና መዲና አዲስ አበባን ጨምሮ በርካታ አካባቢዎችን እንዳሸነፈ የምናስታውሰው በአጭር ጊዜ የምርጫ ዝግጅት ይህን መለስ ዜናዊ እንዳለመታደል ሆኖ ጠንካራ ተቋሚ ፓርቲ የለንም ባሉበት ማግስት ህዝብ በአንድ የተነቃንቆ አማራጭ ኃይል የተራበ ስለመሆኑ ያረጋገጠበትን ጊዜ ምናስታውሰው ነው። አሁንም እንግዲህ በተመሳሳይ ወቅት ምናልባት ወራት ሲቀሩት አቶ ዛዲግ ብልጽግና ጠንካራ ተገዳዳሪ የለውም ብለው እንደማያምኑ የገለጹበትና ለመታዘብ ይችላል። ይሄ እንዲያው ከወረሰው ኢህአዲግ ባህሪ ስንነሳ አንድም በህዝቡ ዘንድ ነገ ውጤት ሲገለጽ ያው እየተበቀነው ነው የሆነው ተቋሚ ጠንካራ አልነበረም እኛው አሸነፈን እኛው ነበርን ጠንካራ ሆነንም የቀረነው ለማለትም ይመቻል። በሌላ በኩል ደግሞ የተቋሚ ድርጅቶች በነገር ላይ ጠቅላይ ሚኒስትር አብይ አህመድ የብልጽግና ሊቀመንበር ናቸው። ሊቀመንበሩ ከዚህ በኋላ ተቋሚ አንልም ተፎካካሪ ፓርቲዎች ነው የምንላቸው ብለው እንደነበርም ማስተዋወስ ያስፈልጋል። አሁን የምርጫ ጉዳይ ኃላፊው ተቋሚ በሚል ነው የገለጹት። ቃል በቃልም ስለተጠቀሰ ነው ማለት ነው። ዝሮ ዝሮ ይሄ የስሙ ጉዳይ አይደለም ዋናው። በዚህ አንድምታ ውስጥ የምንታዘው ተቋሚ ፓርቲዎች ጠንካራ አይደሉም የሚል ነው። ነገር ግን ምን ያህል የተቋሚ ድርጅቶችን አቋም ፈትሸው ነው
ምናልባት ደግሞ ተቋሚ ፓርቲዎች ጠንክረው እንዲወጡ በመንግስት በኩል ነፃ የመንቀሳቀሻ ሜዳን ከመፍጠር አንፃር ኃላፊነቱን ተወጥቷል ወይ የሚሉትን ማንሳት ያስፈልጋል። ይህ ተመሳሳይ ነው። አቶ መለዚህ ነው ምን ያህል ምህዳሩን ለቀዋል አማራጭ ኃይሎች እንዲጎለብቱ የሚለውንም ተመሳሳይ ጥያቄ ሲነሳ ነበር። አሁንም ተመሳሳይ ነው የሚነሳው። አሁን ጠንካራ ተገዳዳሪ ያለ የለም የሚለውን እንኳን ብንተው እንደ እስክንድር አይነት እስክንድር ነጋ የባልደራስ ሊቀመንበር አይነት የፓርቲ መሪዎች እስር ቤት መሆናቸውን ማስታወስ ያስፈልጋል። እስክንድር ነጋ በህግ የተያዘው ጉዳይ እንዳለ ሆኖ በአጭር ጊዜ ውስጥ አዲስ አበባን ከፍተኛ መነቃቃት እንዲታይባት ካደረጉ ሰዎች መካከል ግንባር ቀደሙ ነው ማለት ይቻላል። በሲቪክ እንቅስቃሴ ጀምሮ በኋላ የፖለቲካ ድርጅት ተመስርቶ አሁን አንድ አማራጭ ኃይል ሆኖ ወጥቷል። ነገር ግን ብልጽግና ይህን በሚናገርበት ጊዜ አንዱ ተገዳዳሪ ሊሆን የሚችል የፖለቲካ ኃይልን በእስር ቤት እንዲሆኑ እንዳደረገ መዘንጋት አያስፈልግም። ሌሎቹም በተለያዩ ቦታዎች የሚጠቀሱ ነገሮች አሉ። ስለዚህ አሁን አንድምተው ምንም ይሁን ምን በተቋሚ ፓርቲዎች በኩል ያለውን አቋም ምን ያህል ፈትሽዋል? እንደ መንግስት አሁን ብልጽግና መንግስቱ ነው እየመራ ስለሆነ እንደ መንግስት ኃላፊነቱን ምን ያህል ተወጥቷል? በ2010 ለውጡ እንደመጣ ለተቃዋሚ ድርጅቶች ወይም እነሱ እንደሚሉት ተፎካካሪዎች እንዲጎለብቱ ምን አይነት ሚና ተጫውቷል? በዚህ 2 አመት ከምናምን ወደ 3 አመት እየተጠጋን ነው። በዚህ ጊዜ ውስጥ መንግስት የተቃውሞ ኃይሉን እንዲጎለብት እንዲያው ቢያንስ መንግስታዊ የሆነ ኃላፊነቱን ተወጥቷል ወይ? እስኪ ብልጽግናም ራሱ በነገር ላይ በለጠ ብልጽግናም ራሱ አሁን ፓርቲ ሆኗል ወይ የሚለውንም አብሮ ማያያዝ ይቻላል። ፓርቲ ሆኗል ወይ ከህግ ማዕቀፉ ጀምሮ ሀገር እየመራ ባለበት ሁኔታ አሁን እየተወሳሰቡ ያሉት ችግሮችንም ስናነሳ ብልጽግና በራሱ ወደ ራሱ ተመልክቷል ራሱን ፈትሿል ወይ የሚለውንም አያይዘን እናነሳ ምንችልበት ጊዜ ላይ ያያለን። ይሄን ንግግር ማድረጋቸው አቶ ዛዲግ ነባራዊ ሁኔታውን ምን ያህል ያገናዘበ ነው የሚለውን በትልቁ ጥያቄ እንድናነሳ የሚያደርግ ነው። አዎ ልክ ነው። በላይ አመሰግናለሁ። እዚሁ ጋር አብሮ እንግዲህ ሊነሳ የሚችለው ነገር ምንድነው? ያው አንድ ፓርቲ ለምርጫ ሲቀርብ ለህዝብ ይዞት የሚቀርበው ነገርና ከባለፈው ተሞክሮ ደግሞ ህዝብ ቃል በገባው መሰረት የፈጸመለትና ያልፈጸመለትን ይለካል ህዝብ። አሁን እንደው ብልጽግና ፓርቲን በሙሉ ባህሪው የኢህአዴግ ወራሽ ነው ከሚለው እንግዲህ ከኢህአዴግ ውስጥ በቅርጽ ደረጃ ጎሏል ከተባለ ህዋቶቻ ነው የጎደለው። ካልሆነ የስም ለውጥ እንጂ ሌላ እስካሁን ያየነው ለውጥ የለም። አደረጃጀቱ ያው ብሔራዊ ነው ተባለና በኢትዮጵያ ማዕቀፍ ስር ነው ከሚለው ከግንባር ድርጅትነት ወይም ከብሔር ድርጅትነት ወጥቷል ከሚለው ውጭ በህዝብ በመጥቀም ደረጃ ሶስቱን ቦታዎች ብቻ ለይተን ማየት እንችላለን። በተለይ አዲስ አበባን የአማራን አካባቢና የኦሮሞን አካባቢ ለይተን ብናይ አብላጫ መንግስት ሊያስመሰርት የሚችል የሀገሪቱ የመቀመጫ ወንበር እዚህ አካባቢ ሊገኝ ስለሚችል በዚህ አካባቢ የብልጽግና ፓርቲን አፈጻጸም ብንመለከተው አሁን ሰውየው ይህንን ለተናገሩበት በድፍረት የሚያናግር ነገር ነው? ምንድን ነው ያለው ነገር? ጥሩ ነው። አሁን ቅድም እንዳልነው አንድ ድርጅት የሚመዘነው በገባው ቃልና ባስቀመጠው ፖሊሲ ያንን በፈጸመበት አግባብና በአጠቃላይ ደግሞ አሁን ደውም ብልጽግና ደግሞ በተለየ መንግስት ስለሆነ የመፈጸም አቅሙም እስካሁን የገባውን ቃል የማድረግ ያለ ማድረግ ሁኔታውም ለመገምገም በጣም ዝግጁ ስለሆነ ከሱ አንጻር ራስን መፈተሽ ይጠይቃል። ብልጽግና እንዲያው በብልጽግና ሆኖ ከመመስረቱም በፊት ጠቅላይ ሚኒስትሩ በፓርላማ ያገቧቸውን ቃሎች ከዛ በኋላ ብልጽግናም ከተመሰረተ በኋላ የጠቅላይ ሚኒስትሩን ቃል ለመፈጸም የተደረጉ ጥረቶችን ብናይ የተቃርኖ ውጤትን ነው የምናስተውለው። የህዝብን ተስፋ የበላ ድርጅት ነው ብዬ ነው የምገልጸው ብልጽግና። ይሄ ለውጥ ሲመጣ ብዙ ዋጋ ተከፍሎ ነው የመጣው። ብዙ ዋጋ ከተከፈለም በኋላ ለብልጽግና መር በወቅቱ ኢህአዴግ ቢሆንም አጠቃላይ ቃል ሲገባ ህዝብ ሲያነሳቸው የነበሩ በጣም በርካታ ጥያቄዎች የመልካም አስተዳደር፣ የፍትህ ጥያቄ፣ የእኩልነት ጥያቄ፣ አጠቃላይ የፌዴራል ስርዓት አወቃቀሩንና የህገ መንግስት ማሻሻያ ጥያቄዎች፣ በጣም ብዙ መዋቅራዊ የሆኑ ጥያቄዎችን ጨምሮ እስከ ኑሮ ውድነትና በጣም በርካታ ዝርዝር ጉዳዮች ቃል ተገብቷል። ቃል እንዲገባ ያደረገው ደግሞ ህዝብ አስገድዶ ያለውጥ በማምጣቱ ነው። ከዛ አንጻር ሲፈተሽ ብናየው አሁን በዚህ አጭር ጊዜ ውስጥ
በዚያ አጭር ጊዜ ውስጥ ምናልባት በታሪክ ቢመዘገብ በጣም ብዙ ንጹሃን በግፍ የተጨፈጨፉበት ጊዜ ነው ያሳለፍነው። ከዚህ አንጻር መመዘን ይችላል። ህግና ስርዓትን ያላስከበረ መንግስት ነው ማለት ይችላል ብልጽግና። የሚመረው መንግስት ብልጽግና የሚመረው መንግስት ህፃናትና እናቶችን ጨምሮ በጣም በርካታ ንጹሃን በተለያየ ዙር ሲጨፈጨፉ ያስተዋልንበት ጊዜ ነው ያሳለፍነው። ይህን መመርመር ይጠይቃል። ከተቃዋሚ ፓርቲዎች ቅድም ካነሳሁት አንጻር ብናየው የፍትህ ስርዓቱን ሪፎርም እያደረግን ነው እየለወጥን ነው ከተባለ ጊዜ ጀምሮ የነበሩ የህግ ክፍተቶችን ማስተዋል እንችላለን። እኛ ራሳችን እዚህ ውይይት ምንሳተፍ ሰዎችን ጨምሮ በርካቶች የፖሊስ አብያን እንግዲህ የፍትህ ተቋማት ሲባሉ የፍትህ ተቋማት ዝርዝሮቹ ይታወቃሉ። ፖሊስን ማንሳት እንችላለን፣ አቃቢ ግን ማንሳት እንችላለን፣ ፍርድ ቤቶችን ማንሳት እንችላለን እያልን መዘርዘር እንችላለን። በእነዚህ ተቋማት የተፈተሹ በርካታ ጉዳዮች አሉ፣ ኬዞች አሉ፣ ማሳያዎች ቀድም የነስክንድርን ጠቅሰናል። ሌሎች በርካቶች አሉ። አዎ ሩቅ ታዲያ እኛ የራሳችን ነው ወሰድን እንችላለን። አዎ እና አፋጣኝ ፍትህ የማግኘት ጉድለትን ጨምሮ በፖሊስ ጣቢያ ያለውን ሂደት የሚቀርቡ ህግ የማያቋቁሙ ኬዞችን ጨምሮ በርካቶችን ማንሳት እንችላለን። የህግ ባለሙያዎችን በተለያየ ጊዜ ሰጡት የነበረውን አስተያየትን ማጣቀሻ በማድረግ ማንሳት እንችላለን። እነዚህ ሁሉ የተገቡ ተስፎች ናቸው የተበሉት። ሊሻሻሉ እናስተውላቸው የሚገቡ መልካም ነገሮችን የምንጠብቅበትን ጊዜ የበላንበት ጊዜ ነው። አዲስ አበባን በተመለከተም እናስታውሰው ነው በብዙ ህዝብ ተስፋ አድርጎ ጠቅላይ ሚኒስትሩን በአደባባይ ሁሉ ለውጥን እናወድስ ዲሞክራሲን እንደግፍ በሚል በአደባባይ ሁሉ ህዝቡ ያለውን ተስፋና የሚጠብቀውን ነገር ገልጿል። ከዛ አንጻር ስንመዝ ነው እንዲሁም የአዲስ አበባ ህዝብ ባይተዋሪ ሆነ በተደራጀ መልኩ የልዩ ጥቅም ጥያቄ ይዘው አምስት የፖለቲካ ድርጅቶች የሰጡትን መግለጫም ተስተካክሎ የኦሮሞ ፖለቲካ ድርጅቶች በግልጽ እንደቁስ አዲስ አበባ የኛ ነው ግን ሌላውም ሊኖር ይችላል እንደ ሁለተኛ ዜጋ የሚቆጠር የፖለቲካ አቋም ነበር። ይሄን ብልጽግና ያርማል ተብሎ ሲጠበቅ አሁን እንግዲህ ብልጽግናን ስለሆነ ያየን ያለ ነው። ብልጽግና ይሄን ያርማል ብለን ስንጠብቅ የኦሮሞ ብልጽግና የተለየ አቋም ሳይወስድ ነው ያስተዋል ነው። ይሄ በዋናነት አሁን እንዲሁም የብልጽግና አስኳል ከሚባሉት መካከል ነው የኦሮሞ ብልጽግና። በነገራችን ላይ የኦሮሞ ብልጽግና የአማራ ብልጽግና እንደዚህ እየተባለ የሚጠራው ራሱ ድርጅቱ ወደኋላ ራሱን ብንፈትሸው ከብሔር አደረጃጀት አሁን በስም አንድ ፓርቲ ነን ይበሉ እንጂ በተግባር የተለያዩ ድርጅቶች ስለመሆናቸው ተጨማሪ ማሳያ ነው። አሁን አማራ በመናልባት አማራ ክልል አካባቢ አንጻራዊ የሆነ የሰላምና መረጋጋት የታየ ይመስላል። በኦሮሚያ ክልል በኩል ያለውን ብታይ ጉጂ አካባቢ የተፈጸመውን ነገር ምናስታውስ ነው። ወለጋ አካባቢ ዛሬም ድረስ ሰዎች በማንነታቸው የሚደርስባቸውን ምናውቀው ነው። በጣም ብዙ ቦታዎች አርሲ አጋርፋ የሆነው ምናስታውሰው ነው። ሻሸመኔ የሆነውን ምናስታውሰው ነው። በጣም ብዙ ቦታዎችን መጥቀስ እንችላለን። ይሄ የሆነው ብልጽግና መር መንግስት ኢትዮጵያን በሚያስተዳድርበት በአሁኑ ወቅት ነው። ይሄ ድርጅት የትኛውን የህዝብ ቃል ኪዳን ጠብቄያለሁ ብሎ ለምርጫ በዚህ ደረጃ ካሁኑ መናገር እንደደፈረ አጠያያቂ ነው። ኮስ ወደ እሱ ነው እንግዲህ አንድምታው። እንግዲህ ምንድነው ቅድም መግቢያ ላይያችን ላይ እንደተቃቀስ ነው ብልጽግና ከብልጽግና ሆኖ ከመምጣቱ በፊት በተለያዩ ጊዜ በህዝብ በምርጫ ተባሯል። የመጀመሪያው 97 ኢህአዴግ በህዝብ ምርጫ ተባሯል። ያው መለስ ዜናዊ ቅድም እንዳልከው ነሐሴ ላይ እኛ እንዳለመታደል ሆኖ ኢህአዴግን የሚገዳደረው ጠንካራ የፖለቲካ ፓርቲ የለም ባሉ በ8ኛው ወር ግንቦት መጨረሻ አካባቢ ያው በኢትዮጵያ ውስጥ አስቸኳይ ጊዜ አዋጅ የሰዓት እላፊ ገደብ አውጀው የህዝብን ድምጽ በአደባባይ የቀሙበት እናስታውሳለን። ህዝብ ግን በይፋ አባሯቸዋል። ከዛ በኋላ 2002 ምርጫም እንግዲህ ያው ውስጥ የነበሩ ሰዎች እንደሚሉት በተለይ በአዲስ አበባና በትልልቅ ከተሞች ያው ኮሮጆ በቀጥታ ተገልብጦ ነበረ። 2007 ኢህአዴግ ታይቶ የማይታወቅ ሁኔታ 100% ባሸነፈ በ6ኛው ወር ህዳር ላይ ነው የህዝብ አመጽ የተቀሰቀሰው። የ2008ቱ የህዝብ አመጽ ውሎ አድሮ ብልጽግናን ማምጣት ቢችልም ግን 2009 የኦሮሞ ኦዴፓና የአማራው ብአዴን በህዝብ የተባረሩ ድርጅቶች ናቸው። በህዝብ በአደባባይ ተባረዋል። በአደባባይ ከተባረሩ በኋላ በአደራ ያው ዙሪያ ገባው ታይቶ በአለው
ያግሪቱ ወቅታዊ ሁኔታ አንጻር ትንሽ ጊዜ እንዲሻገሩ እና የተወሰነ ጊዜ እንዲመሩ እስከምርጫው በሚል ነው የቆዩት። እና በዚህ ጊዜ ህዝብ በሶስት በአራት ዙር ያባረራቸው ሰዎችና ድርጅት በሌላ ፎርም መጥቶ እንደውም ከዛ ጊዜ የባሰ ህዝባዊ ተደጋጋሚ የተሸነፈ ድርጅት በአደባባይ ይቅርታ የጠየቁ ሰዎች ምናስታውሰው ነው ባህር ዳር ዓለም አቀፍ ስቴዲየም ላይ የወቅቱ የባዴን ተወካዮች በኋላ የአማራ ዲሞክራሲያዊ ፓርቲ አዴፓ ተወካዮች ስለደረሰው አጠቃላይ ህዝባዊ ቀውስ ባለፉት 30 አመታት በተለይ በአማራ ላይ በደረሰው አጠቃላይ ግፍና ሰቆቃ ይቅርታ እንጠይቃለን ካሉ በኋላ ይሄን በተናገሩ በማግስቱ ነው እንግዲህ እነዚህ ትልልቅ ቀውሶች እየመጡ ያሉት። በተለይ በአዲስ አበባ ላይ ያለው አቋም የኦሮሞ ብልጽግናና የአማራ ብልጽግና ወደ ተካረረ ደረጃ ደርሶ እንደነበረ እናስታውሳለን። አዲስ አበባ ላይ አሁንም የተረኝነት ስርዓት ነው እየሰፈነ ያለው። ስለዚህ እነዚህንና የተለያዩ ነገሮችን ይዞ ወደ ምርጫ በመግባት የሕዝብን አማለን የተሻለ ነገር እናመጣለን ብሎ ከሆነ ይሄን ንግግር የሚናገረው ምናልባት ነገና ከነገ ወዲያ አስተማማኝ ባገነን ለመሆን የሚደረግ መንደርደሪያ ተደርጎ ሊወሰድ ይችላል። ምክንያቱም አሁን የአማራ ብልጽግናን ብንመለከተው በግለሰብ ደረጃ ሳይቀር በቀድሞ የባዕድን ስርዓት የፓርቲ ስርዓት ውስጥ ያሉ ሰዎች ናቸው አሁንም ያሉት። የልማት አፈጻጸሙን ብንመለከተው አሁን ከሀገሪቱ ውስጥ ከፍተኛውን የስርዓት ቁጥር 12 ሚሊዮን ስራ አጥ በመያዝ ቀዳሚ የሆነ አካባቢ ነው አሁን አማራ ብልጽግና። በዛ አካባቢ ነው እንግዲህ ምርጫ አሸንፋለሁ እያሉ በምርጫ አስተባባሪያቸው በኩል የነገር ምን ነገር የኦሮሞ ቀደም እንዳልከው በጣም እየባሰ ነው። የኦሮሚያ ትክክል ነው አይደለም የሚለውን ነገር ብንተውም እንኳን የኦሮሞ ወጣቶች ሊከተሏቸው የሚችሉ ሰዎች ታስረውብናል እያሉ ነው። እሱን ተከትሎ ኦሮሚያ ውስጥ አሁን መንግስት አለ በሚባልበት ደረጃ አይደለም ያለው። አሁን በዚህ ሰዓት እናንተ ውይይት በመናደርግበት አንገርጉትን እየተፈጸመ ያለው ነገር ብታስታውሰው ነው። መተከል ቤንሻንጉል ክልል የቀውስ ማዕከሉ ነው አለው። ግማሽ ሚሊዮን ህዝብ የተፈናቀለበት ቦታ ነው እንግዲህ በነዛ ሰዎች ነው ስለምርጫ ማሸነፍና ተገዳዳሪ የለም የሚለው። እዚህ ጎን ለጎን አብሮ መታየት ያለበት ነገር አለ። የእያንዳንዱ የተፎካካሪ ፓርቲ የወቅታዊ የፖለቲካ አቅም ምን ይመስላል የሚለው እሱ ለብቻው የሚቆይ ቢሆንም ግን ብልጽግና ፓርቲ ግን አሁን በትክክል ሀገር እየመራ ተፈትኖ የወደቀባቸው በርካታ ነገሮች አሉ። ወደ አማራ አካባቢ ተመልሰን መሄድ እንችላለን። በአንድ ጊዜ የአማራ ክልል ፕሬዚዳንት በነበሩበት ጊዜ ገዱ አንዳርጋቸው 28 መሰረት ድንጋዮችን ጥለዋል። ከአባይ እስከ አዲስ አበባ በዚህ በኩል እየዞሩ በጎጃም በጎንደር በወሎ በሸዋ መጥቶ 28 የመሰረት ድንጋዮችን ጥለዋል ለትልልቅ ፋብሪካዎች ለትልልቅ ኢንዱስትሪዎች። ግን እስካሁን አንዱም አልተፈጸመም። ምን አሁንም ሰሞኑን ምናያቸው ነገሮች እንደዛ ያሉ ነገሮች አሉ። በየአካባቢው እየሄዱ እንደውም ባለፈው ምንድነው እዚህ ሰሜን ሸዋ ጀማውን ጫፍ ላይ ያለ ግድብ ድጋሚ መሰረት ድንጋይ ሲጣልበት እየተመለከተ ነው ነበር። አዎ ሁለተኛ ዙር የመሰረት ድንጋይ እየጣለበት ነውና በዚህ መንገድ ህዝብን አጭበርብረን እንሄዳለን የሚል ስሜት የሚፈጠር ከሆነ እሱ ምናልባት ለሀገራችንም ሌላ አደጋ ይዞ የሚመጣ ነገር ነው የሚሆነውና ንግግሩ ራሱ የኢህአዴግን ባህሪ ቁልጭ አድርጎ የሚያሳይ ኢህአዴግ በባህሪው የነበ ታንኩንም ባንኩንም ወይ ደግሞ አጠቃላይ መንግስታዊ መዋቅሩና የመንግስት ፋይናንሱን እስከተቆጣጠረ ነው ድረስና ዱላ ከጃችን እስካለ ድረስ ምርጫን ምንጠቀምበት ለምራባያን የዲሞክራሲ ፎርማሊቲ ብቻ ነው እንጂ እኛን በማሸነፍ የፈለገ ሰው በረሃ ወርዶ እንደገና ከደደቢት ተመልሶ ሊያሸንፈን ይችላል የሚለው ኢህአዴግን ህዋት ይመራበት በነበረው ዘመን ያለውን እብሪት አሁንም ተመልሶ የሚያመጣ ነገር ነው የሚሆነው። ንግግሩ በአጠቃላይ ሲታይ ተገቢነት የሌለው ንግግር ማለት እንደ ምርጫ ፕሮፖጋንዳ ሊናገሩት ይችላሉ። ግን ብልጽግና ፓርቲ አሁን በመናየው ሁኔታ ግን ተፈትኖ የወደቀ ፓርቲ ነው። ሌሎች ፓርቲዎች ምን ይዘው ይመጣሉ? ምን አማራጭ ኖራቸዋል? የመፈጸምና የመወዳደር አቅማቸው እንዴት ይሆናል የሚለውን ለሌላ ጊዜ ልናስቀምጠው እንችላለን። ግን አሁን የመንግስት ኃላፊነቱን ይዞ ያለው ብልጽግና ግን አገሪቱን አሁን በሚታየው ደረጃ የቀውስ ማዕከል አድርጓታል። ምናልባት በኢትዮጵያ ታሪክ እስካሁን ባለው የኢትዮጵያ ታሪክ ውስጥ ዘርን መሰረት ያደረገ ትልቅ የዘር ማጥፋት ወንጀል የተፈጸመው አሁን በብልጽግና ዘመን። አሁንም ትልልቅ ፖቴንሻል ትልልቅ ተገማች ችግሮች አሁንም ይታያሉ። አሁን ደግሞ በዚህ ውስጥ ምን ነው ደግሞ የኦሮሞ ብልጽግና የህዋትን
የአስኳል ባህሪ ወስዶ የብልጽግናዎቹ አውራ እኔ ነኝ የሚለው የተረኝነት ስሜቱን ብንመለከተው በፍትህ ተቋማቱ ያለውን በመከላከያ ያለውን በደህንነት መስሪያ ቤቱ ያለውን በፌደራል ፖሊስ በኩል ያለውን አደረጃጀት ከዛ ሁሉ በጥቅሉ ደግሞ አዲስ አበባ እንግዲህ የኢትዮጵያ የፖለቲካ የኢኮኖሚና የማህበራዊ ጉዳዮች ሁነኛ መወሰኛ ቦታ ነች። አዲስ አበባ ላይ ያለውን ተራስ ግብግብነት እንመለከተውና የሆነ ያለውን ነገር እንመለከተው ይሄን ነገር ነው የሚያሳየው። በነገራችን ላይ ከዚህ ጋር ጎን ለጎን ሊነሳም ይችላል ነገር ምንድነው ሰሞኑን አብሮ ከአዲስ አበባ የታተሙ መታወቂያዎች እየወጡ ነው የሚሉት ወሬዎች አሁን ይሄንንም ተገማሽ ስጋት አብሮ የሚጨሩበት ናቸው። አሁን አዲስ አበባን የሞሰድና ያለሞሰድ ነው እንጂ እየታያለው ፉክክር ባቀረብኩት አማራጭ ልክ ህዝቡን አማልየ በመፈጽምለት የልማትና የተጠቃሚነት ልክ ድምጽ አገኛለሁ ከሚለው ጉዳይ የወጡ ነገሮች ነው እየተመለከትን ያለነው። ልክ ነው የ በደንብ ጉዳዩን ቀለል አድርጎ ለመግለጽ ያህል የተናጠል ቃል ኪዳኖችንም ማስተዋወስ እንችላለን። የተናጠል ማለት አሁን ብልጽግና አንድ ፓርቲ ሆኛለሁ ከማለቱ በፊት ኦዴፓ አዴፓ እንደዚህ ያሉ የገቧቸው ቃሎች አሉ። በተለይ ደግሞ በሁለቱ ክልሎች አካባቢ እነሱ የነበሩ ጠንከር ያሉ ጥያቄዎች ነበሩ። በአማራ በኩል የአማራ ህዝብ ለተከታታይ አመታት ሲያነሳቸው የነበሩ መዋቅራዊ የሆኑ በርካታ ጥያቄዎች ነበሩ። እነሱን በተመለከተ አሁን የአማራ ብልጽግና የሆነው አዴፓ ጥያቄዎቹ የኔም ናቸው ብሎ በአደባባይ ቃል ገብቷል። አዎ 6 ጥያቄዎችን ወስዷል ቃል ገብቷል። ከዛ በኋላ ያሉትን ነገሮች እንመልከት። ለምሳሌ የህገ መንግስቱ የማሻሻያዎች እነዚህን ጥያቄዎች አሁን እንዴት ነው እየሄደባቸው ያለው ብንል ሊቀመንበሩ የብልጽግና ሊቀመንበር ጠቅላይ ሚኒስትሩ ለአንድ ክልል ብለን ህገ መንግስት አናሻሽልም ካሉ ቆይተዋል። ይሄ ወዲያውኑ ምናልባት አመት እንኳን ሳይሞላ የተበላ ቃል ኪዳን ነው። መሰረታዊ የሆነ ትልቁ ጥያቄ ነው ይሄ። ይሄ በጥቅሉ የአማራ ህዝብ ጥያቄ በዋናነት ሆኖ ይወሳ እንጂ የኢትዮጵያውያን ጥያቄ ነው ማለት ይቻላል። ከተሞች አካባቢ ብዙ ያለውክልና የቀሩ ኢትዮጵያውያን ናቸው ያሉት። ናዝሬትን ማንሳት እንችላለን። አዲስ አበባ በፌዴሬሽን ምክር ቤት የማይታወቅ ከተማ ነው። አዎ አይታወቅም፣ ወኪል የለውም። በጣም ብዙ ጥያቄዎች በህገ መንግስቱ የማሻሻያዎች በፌዴራል አወቃቀር ውስጥ ይመለሳል ብሎ ብዙ ኢትዮጵያዊ ቃል እየተጋባለትን በተስፋ እየጠበቀ ነው። ነገር ግን የተበላ ተስፋ ነው እስካሁን ባለው ሁኔታ። ይህን ህዝብ አያውቅም እናታለዋለን ብሎ ማሰብ በጣም የዋህነት ይመስለኛል። ሌላኛው ከክልሉ ውጭ የሚባለው የአማራ ህዝብ ከክልሉ ውጭ የሚኖረው የፖለቲካ ውክልና እንዲያገኝ ድምፁ በአግባቡ እንዲወከል እንዲሰማ በሀገሩና በራሱ ጣፈንታ ላይ እንዲወስን የሚያደርጉ የፖለቲካ መዋቅሮች ይዘረጋሉ የሚል ቃል ተገብቶ ነበር። እሱ የተበላ ነው። የተበላ ለመሆኑ ሌላ ብዙ እርቀት መሄድ አያስፈልግም። ቤንሻንጉል የሚባለው ክልል ላይ መተከል ላይ የሚሆነውን ነገር ብቻ ማየት ነው። እሱ የሚሆነውን ብቻ ማየት ነው። ይሄ ድርጅት ለራሱ ራሱን እንኳን ያላስከበረ ነው ባይዘው። ቤንሻንጉል ላይ ያ ሁሉ ተቆቃ ሲፈጸም የአማራ ብልጽግና ጥያቄዎችን ይፈታል፣ ምናልባት የንጹሃንን ተቆቃ በተወሰነ መልኩ ይገታል ተብሎ ሲጠበቅ በቤንሻንጉል ብልጽግና በኩል እንዲሁም ነቆራ ሁሉ ነው ሲደርስበት የነበረው። ራሱን እንኳን ማስከበር አይቻልም። ይሄ እንግዲህ አንድ ድርጅት ውስጥ አንድ ፓርቲ ሆነናል በሚሉ አመራሮች መካከል ነው ይሄ ሁሉ ቁርሾ ቢፈጠረው። አዲስ አበባን በተመለከተ የአማራ ብልጽግና የአዲስ አበባ መዋቅሩ 11 ነጥቦች ይመስለኛል ያው የነበሩ ያሉት መግለጫ ሲያወጣ ምን አሳውሰው ነው? ለማን ነው ያንን መግለጫ የሚያወጣው? ማን ስለሚበድለው ነው ብለ ስትጠይቅ የኦሮሞ ብልጽግና የአቶ ታከለ ኡማ አስተዳደር ነበር በወቅቱ ተጠያቂ ሆኖ ቀርቦ የነበረው። እንዲህ አይነት ድርጅት አንድ ፓርቲ ነኝ ብሎ ያውም በሙሉ የሚወዳደረኝ ተማሽንፋሉ ብሎ ራሱን ሳይመለከት በህጋዊ በከብርጫ ቦርድ ጋር ተያይዞ የተለያዩ አማራጭ ኃይሎች የሚያነሱበትን ጥያቄ እሱ እንዳለው ሆኖ ነው እንግዲህ እንዳለው ሆኖ በተጨባጭ የሚታየውን ግን በዚህ ሁኔታ ራሱን ያስቀመጠበትን ቦታ ስታየው ነገ ምን አስቦ ነው የሚለው እንድጠይቅ ነው የሚያደርግ። በነገራችን ላይ ምናልባት ብልጽግና አንድ ጠንካራ ጎን አለኝ እሱን እያነሰሁኝ ወደ ህዝብ ቀርባለሁ ብሎ የሚያስበው ነገር ካለ ከተባለ እንኳን በህወሓት ላይ የተወሰደው የህግ ማስከበር ዘመቻ ነው። ይህም እንዲያው ህወሓትን በኢትዮጵያውያን ዘንድ ለህወሓት ያለውን ስሜት ያለውን የነበረውን ያሳለፈውን ሰቆቃ በማስታወስ ህወሓት ስለወደቀችልኝ ደስ ይለኛል ይህን ያደረገልኝ ገሌ ነው ይላል ብሎ ከማሰብ ካልሆነ በቀር እሱ ራሱ ከፍተኛ ዋጋ የተከፈለበት ነው። በአግባቡ ነገሩን ባለመያዝ የግጭት ስጋቶችን ቀድሞ ባለመገንዘብ የደህንነቱም ሆነ
የሎ መዋቅር ይሄንን ባለመስራት በመከላከያ ሰራዊት ላይ ያን ይመስል ጭካኔ ግፍ እንዲፈጸም በኋላም ደግሞ አሁን ድረስ ከፍተኛ ውድመት ያስከተለ ግጭት ውስጥ እንዲገባ ጦርነት ውስጥ እንዲገባ ያደረገው ብልጽግና መሆኑን ሳንዘነጋ ማለት ነው። ይሄን ማስቀረት ቀድሞ ሁኔታዎችን መመልከት የነበረበት መንግስታዊ መዋቅርን ያዘው ብልጽግና ነው። ይሄን ባለማድረጉ ዜጎች ከፍተኛ ስቆቃ ውስጥ ናቸው። አሁን የትግራይ ተወላጆች በተለይ መከላከያ ሰራዊት ያን የመሰለ ግፍ ተፈጸመበታል። ይሄ የህዋት ባህይ የታወቀ ህዝብ አንፈልግህም ብሎ ታግሎ ያሸነፈው ድርጅት መሆኑ እየታወቀ ራሱን እንደገና አደራጅቶ በመከላከያ ሰራዊት ላይ እንኳን ግፍና መከራ እንዲያደርስ ችላ ያለ መንግስታዊ መዋቅር ተጠያቂ የሚሆንበት አግባብ ሁሉ ያለ አንድ ምናልባት ግን ይሄን ሁሉ በመደበቅ ወይም ደግሞ ህዝብ ይሄን ይዘነጋልኛል በሚልም ምናልባት ህዋት ላይ የወሰድኩት የህግ ማስከበር ዘመቻ በጎ ሆኖ ወደ ህዝብ ያስገብኛል ብሎ ሊያስብ ይችላል። ይሄም ግን የሚያዋጣ ላለመሆኑ አሁን የጥቅስናቸውን ህዝብ ይዘነጋል ማለት አይቻለም። ዜጎች እንግዲህ አንድ አካዳማሳዊ ይታይልቅ እያንዳንዱ ዜጎች በራሳቸው ተጠቃሚነት ልክ ነው መንግስትን ሊለኩት የሚችሉት። ይሄኛው አሁን የምትለው አድማሳዊ ይታ ነው። እንደ አገር ህዋት የኢትዮጵያ ስጋት ነበረ። እሱ መወገዱ በእያንዳንዱ ዜጋ ላይ ቀጣ ተጽኖ ከመያሳርፈው ይልቅ አሁን እያንዳንዱ ኢትዮጵያዊ ዜጋ በስራጥነት በኑሮ ውድነት በደህንነት ዋስትና ዋጋና ይሄንን ተከትሎ በመጣው ችግር ውስጥ እየከፈለ ያለው አስከፊ ህይወት ለእያንዳንዱ ዜጋ መስክር ነው የሚሆነው። በምርጫ ደግሞ እያንዳንዱ ግለሰብ ነው የሚወስነው። አድማሳዊ የሆነ ውሳኔ አይደለም። በየትኛውም የሀገሪቱ ክፍል አሁን ተንቀሳቅሶ መኖር ተንቀሳቅሶ መስራት የማይቻልበት ደረጃ ላይ ተደርሶ ወደ ተለያዩ አካባቢዎች መንቀሳቀስ ብቻ አይደለም ችግሩ። አዲስ አበባ ውስጥ በተለይ የኦሮሞ ብልጽግና ከነገ ዛሬ በከተማው ላይ ምን አይነት ነገር ሊያመጣ ይችላል እያለ አዲስ አበባ ህዝብ ያለበትን የሰቀቀውን ህይወት ታውቀዋል። ይሄ አሁን አንተ መጨረሻ ላይ የህዋት መወገድ ጋር ያለው ነገር እንደ መተማመኛ ሊሆን የሚችልበት ምክንያት የለም። መንግስት ይህንን ቀድሞ 2010 ማድረግ የነበረበት ስራ ነው። ይህንን ባለማድረጉ 3 ዓመታትን ቆይቶ ህዋት በኃይልም በወታደራዊ ዲሲፕሊንም በስልጠናና በሌላ ግንኙነቶችም የኢትዮጵያ ማዕከላዊ መንግስት አልፎ ህዋት የራሱን ዲፕሎማሲ ጀምሮ እንደ ዲፋክቶ ስቴት ወይም ደግሞ እንደ ራስ ገዝ አስተዳደር እስኪታይ ድረስ እድል በመስጠት በኋላም እንግዲህ አገሪቱ አላት የላትም የተባለውን ግዙፉን መከላከያ በተለየ ሰሜን እዝን እንደዚህ አድርጎ በዚህ ሁኔታ ዋጋ ሲያስከፍል ይሄ አሁንም እኔ የጠረጴዛ መደራደሪያ ወይም ደግሞ ይሄን አድርጌያለሁ ወደ እናንተ ፊት ስመጣ ይሄን ጀግንነቴን ተቀበሉኝ የሚያስብል ነገር ያለው አይመስለኝም። ምክንያቱም አሁን ለያይተን ልናየውን ይችላል ወደፊት የኦሮሞ ብልጽግና በኦሮሞ ውስጥ ያለው የህዝብ ተቀባይነትና የስሜት ደረጃው ምን ይመስላል? የአማራ ብልጽግና ምን ይመስላል? አዲስ አበባ ላይ ሲያለው አጠቃላይ ሁኔታ ምን ይመስላል የሚለውን ነገር ወደፊት ዘርዝረን የምናየው ቢሆንም ግን ወደ መነሻችን ለመመለስ ያክል አሁን የብልጽግና ፓርቲ የምርጫ ጉዳይ ኃላፊ አቶ ዛዲግ አብርሃ ይህንን ንግግር በድፍረት የተናገሩት ግን ምናልባት ከትላንቱ አለመማር እና የኢህአዴግን ባህሪ ጨርሶ ለመድገም ዝግጁነት ያለ ነው የሚያስመስለው። ይሄ ደግሞ አሁን ባለው ሁኔታ ምናልባት 3-4 ዙር የተሸነፈው ድርጅት እና በህዝብ የተባረረው ድርጅት አሁንም ለመጨረሻ ዙር የተሻለ የዲሞክራሲና የምርጫ ስርዓት ነገሮች የማይመቻቹ ከሆነ አሁንም 2007 እንዳየ ነው እንደዛ ያለ ቀውስ አሁንም ለአራተኛ ዙር ህዝባዊ አብዮትን የሚጠራ አይነት ስሜት ሊያመጣ የሚችል ስለሆነ ይህንን ምናልባት ይዘውት በሚቀርቡት ነገር ሰውየው እዛ ላይ ብንሸነፍ እንለቃለን የሚል ነገር ተናግረዋል። መልካም ነው። በንግግር ደረጃ ግን የሚመስለው እሱን ነው ወይ? ለሚቀጥሉት 10 ዓመታት የልማት ሮድ ማፕ እያዘጋጀን ነው። ከኛ የተሻለ ሰውም የለም ማለት በቡድን ደረጃም ይህን ሀገር ሊረከብ የሚችል የለም እያሉ ሌላውን ህዝብ ባዶ ተስፋ ያለኛ አማራጭ የለም አሁንም እኛ ክለልን እቺ ሀገር አገሩን አትቀጥልም የሚለው ንግግር ግን እያጎሉ በሰዎች አእምሮ ውስጥ ይሄንን እያስገቡ አይ እንደው ከምንም ቢያንስ አገሪቱን የሚጠብቁት እነሱ ይሰንብቱ አይነት እንደው በምንም ፊቴንም ዙሬ ቢሆን ምርጫውን ለነሱ ልስጣቸው የሚል አይነት የትላንቱን ተስፋ እናመጣለን ከሆነ እሱ
ጊዜው ያለፈበት ጉዳይ ነው። ምክንያቱም እያንዳንዱ ዜጋ በራሱ ተጠቃሚነት ነው አገሪቱን ሊለካት የሚችለው፣ የመንግስትን ፖሊሲ ሊለካው የሚችለው። አሁን እንደምታየው ነው እንግዲህ ከ2009 ጀምሮ የተመረቁ ዩኒቨርሲቲ ተማሪዎች በቁጥር ደረጃ በየአመቱ በመቶ ሺህ እንኳን ብናባዛው አሁን ሌላውን ተተን በዲግሪ እንኳን ያላቸው ዩኒቨርሲቲ ተማሪዎች አሃዝ ብንመለከት 700 600 ሺህ ተማሪዎች እስካሁን ድረስ የትኛውን የሚያስራ ቁጥር ያገኙ አይደለም። ይሄ ለወጣቶቹ ምን ተስፋ ተይዟል የሚለውን ነገር ስታየው አሁንም አስቸጋሪ እና በአማራጭ ፖሊሲ ያላየናቸው ዝም ብሎ በጅምላ እንደትላንቱ በመጣንበት መንገድ እንሄዳለን የሚል ነገር ያለው ይመስላል። ግን ይሄ የሚያስከፍለው ነገር ግን ግምት ውስጥ ሊገባ ይችላል። በመጨረሻም እንግዲህ አንተ እንድትጨምር እንፈልገው ሐሳብና ያለህን በዚህ መንገድ የብልጽግና እና ኢህአዴግ አሁን በሰው በተለይ በኢትዮጵያውያን ዘንድ ያላቸው የተግባር አንድምታ ምን ሆኖ ነው በነጽጽር በዚህ መንገድ ሊታይ የሚችለው? ወይስ ደግሞ በየትኛው የልማድ ባህሪ ነው አንድ ላይ እና ተነጣጥሎ ሊታይ የሚችሉ ነገር ላይ የሚለው ላይ ብትጨምር የተወሰነ ሐሳብ መልካም ነው የሚሆን። ጥሩ። አሁን በሌ በነገር ላይ ይሄን አሁን ስለ ምርጫ ምን እንነጋገረው ሀገሪቱ ምርጫ ማድረግ ትችላለች ወሳችልም የሚል አጣብቂኝ ውስጥ ሁሉ በገባችበት ጊዜ ነው ብዙዎቹ በዚህ ሁኔታ ምርጫ ለማድረግ ኢትዮጵያ ጥሩ ቁመና ላይ ነች፣ ምርጫ ማድረግ ቁመና ላይ ነች ወይ ብለው ጥያቄ የሚያነሱባት ሀገር ነች። ይህንን ጥያቄ የሚያነሱት ብልጽግና በሚያስተዳድረው መንግስት አመኔታ ባለማግኘት ነው። የሰላምና ደህንነትን ጥያቄ በአብዛኛው እያነሱ ነው። ይህንን የሚሉት ምርጫን ተከትሎ የሚመጡ ነገሮችን ማኔጅ ማድረግ ወይም በተገቢው መንገድ ማስተናገድ ይቻላል ወይ የሚለውን ጥርጣሬና ስጋታቸውን በመጥቀስ ነው ይህንን የሚሉት። ይሄ የብልጽግና ሸክም ነው። የብልጽግና ሸክም ነው። በነገራችን ላይ ምናልባት ማስረዳት የሱ ድርሻ ነው የሚሆነው። የሱ ድርሻ ነው። ሰላምና ደህንነቱ የተጠበቀ ከስጋት ውጪ የሆነ ድምጽ ሰጪውም ሆነ ተፎካካሪዎቹ ምርጫን ስናደርግ እንዲሁ ሀገሪቱ በዚህ ሁኔታ ውስጥ ስለሆነች ስጋት አለብን የሚለውን የመቅረፍ መንግስታዊ ግዴታ ያለበት ነው። አሁን ይሄ ብልጽግና መር መንግስት እስከሆነ ድረስ አሁን ሸክሙ የሚያርፈው ብልጽግና ላይ ነው። ይሄን እንኳን ጥያቄ በአግባቡ ማስተናገድ ወይም ደግሞ ጥያቄው እንዳይነሳ ሁኔታዎችን መፍትሄ የመስጠት ግዴታውን እንኳን ያልተወጣ ብልጽግና ላይ ነው እየተነጋገርን ያለ ነው። ምንም አይነት ፎካካሪ ተገዳዳሪ ኃይል የለም የሚለው ይሄ ብልጽግና ነው። እንግዲህ ምናልባት አንተ ያነሳው ላይ ለማየት የብልጽግና አጠቃላይ ሂደት ምናልባት የወደፊት ስኬቱ ሊለካ ከቻለ ይህን ምርጫ በአግባቡ ምርጫ አድርጎ ማጠናቀቅ ከተቻለ ነው። ምርጫ አድርጎ ማጠናቀቅ ተሸነፈም አሸነፈም ሌላው ቀጥሎ የሚነሳው አዲስ አበባን በተመለከተ ያለው አጠቃላይ ሀገራዊ ስጋት ስጋት ሆኖ ብቻ እንዲቀር የሚያደርግ ከሆነ ነው። በነገራችን ላይ ራሱን ችሎ ብናየው የሚሆን አዲስ አበባን በተመለከተ ከፍተኛ የሆነ ውጥረት እንዳለ ማስታወስ ያስፈልጋል። በከፍተኛ ደረጃ ውጥረት አለ፣ የፖለቲካ ውጥረት አለ። ራስን በራስ የማስተዳደር ፍላጎት አዲስ አበባ ከምንም ስጋት ሆና እንዲሁም የኢትዮጵያነት አስኳል ሆና የመቀጠልና ያለመቀጠል አጣብቂኝ ውስጥ ያለች ከተማ ነች። በኦሮሚያ ክልል የመጠቅለል እና ያለመጠቅለል ጥያቄ ምናልባት እንደ ሪፍረንደም ወይም ህዝበ ውሳኔ የሚደረግባት ከተማ ነች። ኢትዮጵያዊነት የመትረፍና ኢትዮጵያዊነት የመቀዝቀዝ የመደብዘዝ ትልቁ ፍልሚያ የሚደረግባት ከተማ ነች አዲስ አበባ። በእኔ እምነት ኢትዮጵያዊነት በአዲስ አበባ ራስ ገዝነት፣ በአዲስ አበባ ህዝብ ራሱን በራሱ የማስተዳደር በራሱ ጣፈንታ የመወሰን ስልጣን የማረጋገጥና አይ እኔ ያውቀልሃለሁ አንተ ልዩ ጥቅም በሚባል ተጠርንፎ ምናልባትም ደግሞ በቅርቡ በንቲ የተባሉ የኦነግ ህዝብ ግንኙነት እንደተናገሩት እንደ አንድ እንደ ጅማ በኦሮሚያ ክልል ከተማ እንዳሉ እንደ አንዷ ከተማ እንደ ጅማ እንደ አምቦ የመቆጠርና ያለመቆጠር ጉዳይ ነው የሚሆነው። ህገ መንግስቱ ረስተውት ይሄ ሪፍረንደም የሚደረግበት ከተማ ነች። ይሄንን የህዝብ ድምጽ በአግባቡ የማስተናገድና ያለማስተናገድ ሁኔታዎች የሚወሰኑት በመንግስት ነው። መንግስት ምርጫን የማድረግ ምርጫን የመምራት ምርጫ ቦርድ ነፃ ሆኖ እንዲንቀሳቀስ ፓርቲዎቹ አማራጭ ሀሳባቸውን በነፃነት እንዲያንጸባርቁ ብልጽግና እንደ አንድ ተፎካካሪ ብቻ ሆኖ
መንግስታዊ የሆነ ሪሶርስ ሳይጠቀም መንግስታዊ የሆነ አድሎ ሳይደረግለት መንግስት መር በመሆኑ የመንግስትን ምርኩዝ ሳይዝ እንደ አንድ ተቋሚ ወይም እንደ አንድ የፖለቲካ ድርጅት ብቻ ሆኖ ራሱን የሚቀርብ የመሆን ያለ መሆኑን ጉዳይ እና ያለ የስካሁን ምርጫዎች ኢህአዲግ ነው ይቀርባል፣ መንግስት ሊመረኮሳል፣ የመንግስት ሪሶርስ ይቀርባል። እህ ካልህ ጦሩን ያዘምትብሃል። የሆነውን እናሳውሳለን። 97 የአዲስ አበባ በተለይ አዲስ አበባ ላይ ሌሎች በርካታ ቦታዎችም እንዳለ ሆኖ ወጣቶች አስፋልት ላይ በጥይት የተቆሉበት ምናሳውሰው። ያንን ያደረገው ኢህአዲግ መንግስትም ሆኖ ተቋሚ ማነው ፓርቲም ሆኖ ቀርቦ ነው። አሁን ብልጽግና ፓርቲ ብቻ ሆኖ ይቀርባል ወይ የሚለውንም እናይበት ነው። አዎ እሱ ነው መሰረታዊ ችግሩ። የንግግሩም አንድምታ ወደ የት ነው ሊወስድ የሚችለው? ቀድም እንደ አልነው አሁን ፓርቲ ሆኖ ይቀርባል ወይ? ፓርቲ ሆኖ የሚቀርብ ከሆነ በፓርቲ አይን ራሱ ማየት አለበት። በፓርቲ እና ከሌሎች ፓርቲዎች ጋር ነው ራሱ ማነጻጸር ያለበት። እሱ ነው መሰረታዊ ጥያቄ። አዎ ከዛ ውጭ የመንግስት ደሞዝ እየተከፈላቸው የመንግስትን ሀብት እየተጠቀሙ ወይም ደግሞ አጠቃላይ በመንግስት ነው። አሁን ትላንትና እንግዲህ አንዱ ኢህአዴግ በህዝባዊ አብዮት ሲባረር ወይም ደግሞ ሲፈርስ አንዱ ቃል የተገባውና ተስፋ የተደረገው ነገር ምንድነው? ለአንዴና ለመጨረሻ ጊዜ የመንግስትና የፓርቲ ድንበር ይለያል የሚል ነበር። አሁን እሱን እንግዲህ አብረን ምን ያው ነው የሚሆነው ወደፊት። አሁን ባለው ሁኔታ ግን እንኳን የፓርቲውና የመንግስቱ ሊለይ የጸጥታ ተቋማትና የፍትህ ተቋማቱ ገና አብረው በባሰ ሁኔታ ነው የመጡት። ቀደም ለመነካካት ሞክራል አንተ የፍትህ ስርዓቱን እንግዲህ አንዱና ዋስትና የሚሆነው ነገር ለዜጎች ምንድነው? የፍትህ ስርዓቱ አሁን በምን ደረጃ ላይ ነው ያለው? አብረን ምን ነው ነገር ነው ከትላንቱ ባልተማረበት ሁኔታ ከትላንቱ በባሰበት ሁኔታ ነው ያለው። ለዚህ ሌላ ምስክር መናገር አያስፈልግም። እኔ 9 ወር ከ15 ቀን ታስሬ ወጥቻለሁ። የነበረውን የፍርድ ቤቱን ያቃቢ ህግን የፖሊስን አጠቃላይ ሂደቱን ሌላ ምስክር አልጠይቅም። እኔ እናገራለሁ። አንተ ወደ 2 ወራት ለሚጠጉ ጊዜዎች በቅርብ ጊዜ እስር ቤት ነበርክ። ያለውን ነገር መናገር ይቻላል። ስለዚህ እነዚህ የፍትህ ተቋማት እንኳ ከፓርቲው በምን ያክል ደረጃ ርቀዋል የሚለውን ነገር አሁን የምንታዘቡ ነው የሚሆነው። ይህንንና ሌሎች ነገሮች ባልተሟሉበት ሁኔታ ይህንን በድፍረት መናገር ግን አሁንም ምናልባት ሌላ ለታሰበ ቅድም እንደተባለው ድሮም ብቻችን ነው የቀረብ ነው የተሻለ ስለሌለ ህዝቡ እኛን መርጦናል ብትቀበሉ ተቀበሉት ብሎ ሰዎችን በአእምሮ እያለማመዱ የሚሄድ ነገር ሊመስል ይችላል። አንዱ አንድምታ ሆኖ ሊታይ የሚችለው ይሄ ነው። ሌላው ግን ከዚህ ጎን ለጎን አብሮ ምናልባት አሁን ባለው ሁኔታ ብልጽግና በየትኛውም ሰዓት በየትኛውም ደቂቃ ወደ ፍጹም አምባገነንነት የመለወጥ እድሉ ሰፊ ሊሆን ይችላል። ሰፊ ነው ሊሆን የሚችለው ቅድም እንዳልከው በምርጫ መስፈርቶች እና በምርጫ ህግና ስርዓት አልፎ መምጣት አስቸጋሪ ከሆነና ይሄም ይሆን ከሆነ ይሄው ነው። ሁለተኛ ምርጫውን ተከትሎ ምናልባት ተገማች የሆነ ቀውሶች ሊመጡ ይችላሉ። በዛ ላይም ባህሪ ትክክለኛውን ባህሪ ለማሳየት የቅድመ መንደርደሪያ ሊሆን ይችላል። በጥቅሉ ይሄ 26ኛው ሀገር አቀፍ ምርጫ ብልጽግና ፓርቲን ውስጣዊ ገመናውን አውጥቶ በማሳየት በኩል ትልቅ አስተዋጽኦ ይኖራል የሚል ግምት አለኝ። እንግዲህ የምትጨምረው ነገር ካለ ያ መጨረሻ ምናልባት ይሄ ጉዳይ ሰፊ ስለሆነ እና ምርጫውም እንግዲህ በሂደት ገና እየታየ የሚሄድ ስለሆነ በተከታታይ እኛም ይህንን ጉዳይ ልንሄድበት እንሞክራለን። ምናልባት አሁን ብልጽግና ራሱን እንደ አምባገደን አድርጎ ይወልዳል የሚባለው አሁንም ኦልሞስት ምልክቶች አሉ። ነገር ግን ቅድም በትንሹ ሄደህበት ነበረ ምዕራባውያንም ለጋሽ ተቋማት በየትኛውም ሁኔታ በምርጫ ቅቡልነት ይዞ የመጣን ያግዛሉ እና ብዙዎቹ የምርጫ አምባገነን የሚባል የተወለደ መንግስታት ምርጫ አድርገናል እያሉ የስሙላ ምርጫ እያደረጉ ስልጣን ላይ የሚቆዩበት አካሄድ ለብዙ አመታት ታዝበናል። በብዙ ሀገራት ኢህአዴግም ያን ነበር ሲከተሉ የነበረው። በተለይ የአቶ መለስ ዜናዊ አስተዳደር ዋና መገለጫው ይሄ ነበር። ምርጫ ላይ ስሙላ ይደረጋል፣ በየትኛውም ሁኔታ ተገዳዳሪን በማፈን ራሱን አሸናፊ አድርጎ ያውጃል፣ ከዛ በኋላ በህዝብ ተመርጫለሁ በሚል ስልጣኑን ያስቀጥላል።
ብልጽግና ከዛ ይለያል አይለይም የሚለውን ወይ በሂደት ምንየው ከሆነ ምንየው ሆኖ ግን ሂደቱ አማላካቹም ያደርገው እሱ ነው። አውራ ፓርቲ ነን የሚለውን የትላንቱን ባህሪያቸውን ባይዘ ወይ አዎ ወራሽ ያልነውም በቀጥታ በብዙ መገለጫዎቹ ወደፊት የበለጠ እየታየ ቢሄድ ምልክቶች ክናሉ ኢህአዲግ ወራሽ ነው ስለመሆኑ ወራሽ ሲባል ዝም ብሎ ንብረት እንዳንተ የሚወርስ ብቻ ሳይሆን የምግባር ቆስ ብቻ ሳይሆን የምግባር ውርስ ባህሪው ነው። ሁለት አይነት ውርስ ሊሆን ይችላል። ቆሱ ሊወርስ ይችላል። ያው ወርሷል ሀብቱን አባሉን እንዳላገበስብሶ ወርሷል ኢህአዲግ። ግን ደግሞ ቆሳዊ የሆነውን ብቻ ሳይሆን ምግባርን ወርሷል ወይ የሚለው ነው። ለኛ አሁን ለኢትዮጵያን ትልቁ መሰረታዊ ነጥብ ቁስን መውረሱ ወይ ምናምን አይደለም። የኢህአዲግን ምግባር ወርሷል ወይስ አልወረሰም? በራሱ ምግባር የተሻለ ሆኖ ይመጣል ወይስ አይመጣም የሚለው ነው። እና ሂደቱን እያየን የበለጠ ሐሳብ ልንሰጥበት እንችላለን፣ ውይይታችንን እንቀጥልበት እንችላለን። ለዛሬ ግን በዚሁ ብንበቃ የተሻለ ነው በለጠ። ውይይታችን ይመስል ነበር። አድማጭ ተመልካቾቻችን፣ በውይይቱ አብረናችሁ የቆየነው ባልደረባዬ በላይ ማናየና እኔ በለጠ ካሳ ነኝ። ፕሮግራማችን የነጻ አንደበት የተሰኘው ፕሮግራም ነው። በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ።